አለሁ እንዴት ነህ? ስላገኘሁ ደስ ብሎኛል። እኔም በጣም ነው ደስ ያለኝ። ሁሉ እና አንዱ መኛ አበሻ ሴቶች በፍቅሩ ጠብ ብለናል፣ ወድቀናል፣ ተልፈስፈሰን። ዋው እንድ እንዳለ ጀማል ክሮሌክሽን ሳትጣው ፊት ከአሁኑ በውስጥ መስመር ጉዳያችሁ እንድትጨርሱንል በከላስ ኩዙሞ የዓለም ኢትዮጵያን አናማየ ከአስር በላይ ወንድና ሴቶች ህጻናት ሳይቀር ሞተዋል ማለት ነው። በኤምባሲ በኩል ሞት እንደሆነ የምታውቁት ጉዳይ ነው። መኝታቸውም እንብዛም አይደለም። ስለዚህ ሁላችሁ ይባላል ለማታውቁት። በዚህ ላብ ውስጥ ግን ብዙ ጣፋጭ ነገሮች አሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ውድ ያገሬ ልጆች እንዴት ናችሁ? ልጅ ሰላም ናችሁ? በእያላችሁ በሰላማችሁ ይብዛ። እንግዲህ ዛሬ አይማነን እየመጣቻለሁ። እስቲ ከቻናል ላይ ወይ ደሞ ከዚህ ከስር ቤት ገብቶ ብዙ ሰዎች ጣፍተዋል። የአብዱን ደረሳ አብዲን እና የአይማነን ቪዲዮጂ መጣቻለሁ። እስቲ አስታውሱ፣ ሰውን አትርሱና። አይማን እንግዲህ ብዙ ሰዎችን ሲረዳ ብዙ ሰዎችን ፍትህ ሲሆን ነበር። አሁን እንግዲህ ግን አንድ ስራ እንዳልሰራ ሰው ተረስቷል። እስቲ አሁን ቲክቶክ ውስጥ ወይ ቻናል ውስጥ አይታችሁ የድሮ ቪዲዮ አይታችሁ ታውቃላችሁ? እንደዚሁ ነው፣ ልክ እንደ ሞተ ሰው ይረሳል። እኔም ብሆን እንደዛ ነው። እኔ እንዳውም እያለሁ ተረስቻለሁ። ምን ቻናሌ ላይ ብመጣ እይታ ያለው በሁሉ ነገር በቃ ያው እስር ቤት ያለ ሰው ወይ ወይ ሲለሚል ወይ ወይ የሚል ሰው ምን ያደርግላችኋል እናንተ? ዛሬ ስለዚህ አንዳንድ ቪዲዮዎች ማስታወሻ የሚሆን የአብዲ ደረሳው ቀልዶችንና የአይማን ይታን አሪፍ አሪፍ ቪዲዮ ይዤ መጥቻለሁ። እስከ መጨረሻ ተከታተሉ፣ አስታውሷቸው። እሳቸውም ነገ ይወጣሉ። ሰው እስር ቤት እንደገባ አይቀርም። ስለዚህ ነገ ሁሉም እንዳውም አይማን ከእኛ ጋር እንሻላ ዱ አርጉለት። እዚህ ሀገር ካልሆነለት ወደ ሀገራችን ከእኛ ጋር እንዲያስገቡት ማለት ነው። ፈጣሪ አርጎለት በቅርቡ ይለቀቅ። የእሱ ፕሮሰስ እንኳን ከበድ ሳይል አይቀርም፣ ግን አርጎለት ምን አለበት እንደኛ የታሰረ ያህል ታስሮ ወደ አገር ቢጣል። እኛ እንኳን እንሻላ እንግዲህ ልኳን ቡድኖችን ጠብቀን እንገባለን ማለት ነው። አንድ ቀን ተስፋ አንቆርጥም። እና ይህ ጊዜ እንደዚህ ኬክ ፊቱን ኬክ በኬክ እንደዚህ ቆንጆ ችጋ ብቅ ብሎ ያሳለፈው ጊዜ ምናምን ላይቭ ላይ ማን እንደቀረጸው አላቅም። ይህን ቪዲዮ ሳገኝ በጣም ነው ደስ ያለኝ። እነ ሳሪ ጋ እነ እንዲሽ ጋ እዛን ጊዜ ይሄ ቀልድ ጨዋታው እንደዚህ ደስ በሚለው ጊዜ፣ አሁን ደግሞ እንደዚህ የሚያስከፋ ጊዜ ላይ ነን በነገራችን ላይ ማለት ነው። እንግዲህ ይህን የሚያስከፋ ጊዜ ደግሞ እንሻላ ዱዓ አድርጉለት፣ አትርሱት። ሰው በህይወት እያለ የሚረሳ እናንተና ያየሁት። ኧረ ተው ተው፣ እናንተ የምትውሉት በቃ አልባሌ ቦታ አለ አይደለ? አለ የማይባል ቦት ቦታ እና ሀራም ቦታ ነው። ጥሩ ነገር ስር አትሄዱም ሁላችሁም ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና አድማጭ ተመልካቾቻችን የዕለቱን ሰበር መረጃዎች ይዤላችሁ መጥቻለሁ። እስከ ዜናው ፍጻሜ አብራችሁን ቆዩም። ይህቺ በምስሉ ላይ የምትመለከቷት ኔፕል የተባለችው ግለሰብ ወይም ወገናችን ከጀማል ፎንቃ ተገሯት ማዘኗ የሚታወቅ ነው። ይበንድ እንዳለ ጀማል ክሮሌክሽን ሳትጣው በፊት ከአሁኑ በውስጥ መስመር ጉዳያችሁ እንድትጨርሱንል በቲክቶክ ፕሬዚዳንት ስም እናስታውቃለን። ሰሞኑን ቲክቶክ ላይ አንዳንድ ሳዱናዎች ከጎረምሳዎች ፍቅር ያዘን እያሉ ክሎሮክስ እየጠጡ ከመሆናቸው አንጻር መዳም ከስፍራው ክሎሮክስ እየባከነ ነው፣ ስርዓት ልትይዝ ይገባል ሲልም የክሎሮክስ ፕሬዚዳንት ዋና ስራ አስኪያጅ መዳም ከስፍራ አስታውቃለች። ይህን የማታደርጉ ከሆነ ዋይፋይን ለወራቶች ጠርቅሜ ጉዳችሁን አሳያችኋለሁ ስትልም በፉከራ መልኩ መዳም ገልጻለችም። እንደውም መዳም እንዳስተላልፋችሁ ከሆነ ክሎሮክስን ከመጠጣታችሁ በፊት ፍቅር ካሰቃያችሁ ተላጃችሁን ከፍታችሁ ለበናችሁና ወተታችሁ እንዲጠጡም ተላልፏል። እና ፍቅር ትይዝሽ ለበንሽና ወተትሽን ጠጅ ጠላጃ የከፈትሽናት አትነፋረቅ ይዝህ ነፈ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና አድማጭ ተመልካቾቻችን የዕለቱን ሰበር መረጃዎችን ማስደምጣችሁ እንደማችሁ አብድነኝ። እስከ ዜናው ፍጻሜ አብራችሁን ቆዩ። ይህ ዜና የሚተላለፍላችሁ ከመክነሳ ሰፈር ነው። ጀማል የተባለው ግለሰብ ቲክቶክ ላይ ከመጨፈሩ የተነሳ አንዳንድ ሳድላዎች እሱን ተከትለው ወደ ጭፈራ እየገቡ መሆኑ ታወሰም። ይህንም በማስመልከት ጀማልን አንዳንድ ሳድላዎችም የውጭ ሀገር ዜጎችና አንዱ መኛ አበሻ ሴቶች በፍቅሩ ጠብ ብለናል፣ ወድቀናል፣ ተልፈስፈሰናል ሲሉም አስገንዝበዋል። ጀማል የተባለው ግለሰብ እንግዲህ ከቲክቶክ ለ15 ቀን ያክል ራሱን እንዲያገልና ወደ እንዲደበቅም ተመክሯል።
አንድ ውጭ ሀገር ዜጋም በሱ ፍቅር ሞቻልቅሽ ያለች ሙዚቃዋንና በሱ ፎቶ አቀናብራ ማልቀሷ የሚታወስ ነው። እና ጀማል አባቴ ከዛሬ ስንቶር በፊት ባንተ ፎንቃ ተጥለምንም ይያለ አንድ ልጅ ተስተላልፍ ነበርና ደበቅ በልኛ አንችልምና ጭፈራም ዲያውን የሚሉ ሰዎች ሞልቷል ማለት ነው። ያናስመልክቶ ነው ይህ ዜና የሚተላልፍልህ ተመከረሳሰፈ ሪየሎሽ ተበቃደ ኩሌ ሙያ ሙያሽ ተቀሙየ አና ያብራሙ ያና ማስሪያ ከያና ማስሪያ አና ሙያ ሀገረ ሙሀቅ እላ ብጋ በስተብጋል ሙያ አና ወሽ በከንተ ሙያ በትፋቂየ ወለ በልጉወ ተቀሙ አና በልጉወ ይብጋል ሙያ والله በልጉወ ማትቀር አና ኢትዮጵያ ያሽ አክበር በልጉወ ተቀሙ በልጉወ والله ነው ፍቅ ተቀሙ አክበር والله አክበር አላሁ አክበር አህ ቡም الله አክበር ما هو اكبر خلاص كوزو مويا يا اهل الاثيوبيين انا ما يبقى مويا حقكم بالاتفاقيه تبقى ولا ما تبقى خلاص انا ما يبقى انا مره ثاني لا تكلم زي كذا كسر راسك الله اكبر الله اكبر كسر راسك يا مصري يا مصري الله اكبر والله يا مصري يا اهل مصر يا اهل مصر خلاص الحقوني يا اهل مره ثاني لا تكلم هذا ايثيوبي قوه يا اهل انا حبشيين الحقوني حبشيين الحقوني روح الحقوني الله اكبر روح الحقوني الله اكبر ذبحني الله سلام عليكم ورحمة الله وبركاته ودنا يتكبراتش ويتكب السبوش زاري كوند مي ايمن اتاقا اسكاقات ارمتو ايتون يالما لتنو ايمن اتا جزاك الله خيرا سلام نو اللون دي سلاقيني دي سمنون يال انيم بتامنو دي سيالنو الله كاتم مالتنو سلام بلدين زاقا بتامنو سلام ملاتشو اللاتشو انم يا عبدو واللوتيوب تكاتاتوش اندمنا اللاتشو الحمد لله قدي زاري وندمين اتش اكا ዋሻ በጣም የሚያስፈራ ምንም ጨለማ ነው ምንም ከኛ ማብራቱስ ምንም ነገር የለምና ይበልጥ ደግሞ ዩቲዩብ ላይ በደንብ አይተውታል አይመንታ ዩቲዩብ ላይ እዛ ላይ ገብታችሁ ማየት ይቻላል ማለት ነው። ለማንኛውም ያው ገጠር ላይ ለመስራት ነበር ማብራት ስለሌለኝ ቤት ውስጥ ነው ይደነ ይሰራ ነው። ለማንኛውም ወንድም አይመን መተስላይኝ እጅግ ከልብ ደስ ብሎኛል አለ ይጥብቀ ስላጻን ነው ካብረን ስለበላን ስለጠጣን ደስ ብሎኛል። እኔም በጣም ነው ደስ ያለኝ ምግብ ይዞ መጥቶ አብልቶኛ አሲር አገስቶልኝ ሰዓትም ስጦታ ሰጥቶኛል ማለት ነው። ጀዛከላሁ ኸይረን አቢቢ ከዚህ በላይ አላህ ይጥብቀ አሚን አሚን። ሰላም አለይኩም ሁላችሁም ሰላም ሰላም ብያለሁ እንደምን አላችሁ። እንግዲህ እነዚህ የምታውቁት ይሄ ልጅ ከካውቷል ሳውዲ እስር ቤት ነው የሚገኙት ማለት ነው። ብዙዎች ደግሞ ዛሬ በሳውዲ አረቢያ በጅዳ ቆንሰላ ማካኝነት በህክምና ሲረዱ ቆይተው ከ10 በላይ ወንድና ሴቶች ህጻናት ሳይቀር ሞተዋል ማለት ነው። በእምባሲ በኩል ግን ቤተሰቦቻቸው እንዲገኝም መግለጫ ወጥቷል እና ባካችሁ ቲክቶክ ላይ ያላችሁ እስኩላችሁም ድምጻችሁን በማሰማት እነዚህ ከክ እንደምትዋቸው ወርፏቸዋል መኝታቸው ተቀላላ ሰውነታቸው والله ተበላሽቷልና እስኪ ተጽኖ መፍጠር ስለሚቻል በቲክቶክ እንዳድስ ድምጽ መሆን በትችሉ ወገኖቻችን በአሁን ሰዓት ላይ እየሞቱ ነው የሚገኙት። አሁን ላይም ከ10 በላይ ሞተው እምባሲው መግለጫ ወጥቷል ማለት ነው። ከ10 በላይ ሞተው ቤተሰቦቻቸው ያልተገኙ እነዚህ ከሞቱ በኋላ ከንፈራችንን ከመምጠጥ አሁን በህይወት ይያሉ ድምጽ ብናሰማ ይሄንን ቻሌንጅ ብናደርግ ሁላችሁ ማለት ነው አርቲስቶችም ዘፋኞችም ሁላችሁም በዚህ ጉዳይ ላይ ሰው ይሆናችሁ ኢትዮጵያን ሆናችሁ ሁሉ በተሳተፉ ድምጻችን ይስማል ብዬ አስባለሁኝ። ከሞቱ ሰላም አለይኩም ይሄ የምትመለከቱት ላብ ይባላል ለማታውቁት። በዚህ ላብ ውስጥ ግን ብዙ ጣፋጭ ነገሮች አሉ። ከዚህ ስራ ወጣችሁ አሉባችሁ ደክማችሁ ሁላችሁ ማታ ላይ ወደ ሻወር ቤት ገብታችሁ ሻወራችሁን ከወሰዳችሁ በኋላ አንደኛ ደስታ የደስታ ምንጭ ይጀምራል። ከዛ በኋላ ትንሽ አረፍ ብላችሁ ራታችሁን ሰርታችሁ አሁንም ከበላችሁ በኋላ ትንሽ እንዳረፋችሁ እንቅልፋችሁ ይመጣል። ምክንያቱም ደክማችኋል አእምሯችሁ ከዛ በኋላ ማረፍ ይጀምራል ሰውነታችሁ ማረፍ ይጀምራል። ጧት ደግሞ በአዲስ ጉልበት በአዲስ ህይወት ወደ ስራ ተመለሳላችሁ። ስለዚህ በዚህ ላብ ውስጥ ብዙ ቁም ነገሮች አሉ። በዚህ ላብ ውስጥ ያገኛችሁት ገንዘብ የተባረከ ነው። በዚህ ላብ ውስጥ ያገኛችሁትም ስራ ሁሉ ነገር ምርጥዬ ሐላል ነው ማለት ነው። አይደለም እንዴ ደብርከኝ ታያለሽ እንዴ ችግር የለውም። ለማንኛውም ኢትዮጵያ ያላችሁ ወንድምናቶቼ እንግዲህ ሳውዲ አረቢያም ላቤልል እንዳይመስላችሁ ብዙ ላቦች ነው የሚፈሱት እንደምትመለከቱት ማለት ነው። ይመቻ አሰላሙ አለይኩም። እነዚህ በመስሉ ላይ የምትተዋቸው በሳውዲ አረቢያ በእስር ቤት የሚንገላቱ ወገኖቻችን የኢትዮጵያ ልጆች ናቸው። በአሁን ሰዓት ላይ እነዚህ ወገኖቻችን ታመው የሚታከሙበት ቦታ አጥተው በየእስር ቤቱ እየሞቱ እንደሆነ የምታውቁት ጉዳይ ነው። መኝታቸውም እንብዛም አይደለም። ስለዚህ ሁላችሁም ይህን ቪዲዮ ላይክ በማድረግና እንዲሁም ሼር በማድረግ የኢትዮጵያ መንግስት እንድመለከተው በማድረግ የተለያዩ ሶሻል ሚዲያ ተጠቃሚዎችም እንድመለከቱት በማድረግ እንድትተባበሩኝ በአክብሮት ጠይቃለሁ። እነዚህ ወገኖቻችን ሳይሞቱ በፊት መንግስትም ሆነ ሌላችሁም ዲፕሎማቶች ደርሰው ከእስር ቤት እንዲያወጧቸው እንማጸናለን። ድምጻችን ይሰማ
በሳውዲ አረቢያ የሚሰቃዩትና ወንድሞች በብሔር ቢላዩም በቋንቋ ቢላዩም አንድ የሚያደርጋቸው ግን ኢትዮጵያዊ ናቸው። ስለዚህ ሁላችሁም እዚህ ላይ የምትገኙ ብሔር ብሔረሰቦች፣ ሙስሊሞች፣ ክርስቲያኖች በሳውዲ አረቢያ ለሚሰቃዩ እህትና ወንድሞች ድምጽ እንድትሆኑ በአክብሮት ተጠይቃለሁ። ኢትዮጵያዊነት ማለት መተባበር ነው። እነዚህ ሰዎች ከመሞታቸው በፊት ሰላም የቲክቶክ ቤተሰቦች እንደምን አላችሁ? አሁን የምንገኘው በዋናው አምባሳደሩ ግቢ ውስጥ ነው። ጉዟችን ደግሞ ወደ ዳህባን እህታችንን የታሰረች እህታችንን ለመጠየቅ ነው። በእግረ መንገዳችን በሌላም ታሳሪዎችን ለማየት ይሆናል ማለት ነው። እንግዲህ በጸሎታችሁ አስቡ። ያለውን ነገር ደግሞ ከበኋላ እነግራችኋለሁ። በኋላ የሚፈቀድልን ከሆነ እዛ ደርሰን እንነግራችኋለን። ይሄ የምታዩት ሁላችሁም በእናንተ እርዳታ የመጣ ነው። ያው እንድሽ በመጫን ጎበዝ ስለሆነ እና እስቲ አይምን ምታስተላልፉላችሁ እና በጣም ነው የምናመሰግናችሁ። ለወገኖቻችን ለእህቶቻችን ትደርሳላችሁ። በእውነት ከፍ ያለ የመዳም ቅመሞች የሚስተር ምንድን ነው ጣፋጮች ብያቸዋለሁ። ልዩ የእኛ ስጦታዎቻችን ከልብ በጣም እንወዳቸዋለን እና ከብራቸዋለን። የሆነ በጣም ፒስ ስቴ ፒስ እናመሰግናለን። ሰላም አለይኩም ወረህመቱላሂ ወበረካቱ። እኔ የምለው ይህ ሁሉ ውርጅብኝ ግን ይወረዳሽብኝ በሰላም ነው? እኔ እኮ መርዳቴን የተናገርኩት ለጉራ ወይም ለታይታ አይደለም። ሰዎች ተነሳሽነት ሙሳበቃ እንዲኖራቸው ለመርዳት እሱ ክርስቲያን ስለሆነ እኔ ሙስሊም ስለሆንኩኝ ልዩነት እንደማያመጣ በኢትዮጵያና በሀገራዊ አንድነት ጉዳይ ላይ ሁላችንም አንድ እንደሆንን ለሌላው ትምህርት እንዲሆን እኮ ነው እንጂ ለመጠጥ ነው ለእንትን ነው። እናንተ እኮ እኔ በረዳሁት እናንተ ወንጀል እየሰበሰባችሁ ነው። እንሻላ የጠጣበት ምን አገባኝ እኔ? እሱ እኮ አላህ ነው የሚጠይቀው። እኔ የሰጠሁት አላማዬ የቂኔ አለ እየተረዱ ያሉ ልጆች አሉ፣ እነሱ እንዲረዱ ነው መቀጠል ስላለበት ነው። እና እባካቸው ወገኖች እንደዚህ በጣም ክፉ አንሁን፣ ተስተካከሉ። ለማንኛውም ለምክራችሁ ለሁሉ ነገር አመሰግናለሁ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። እሺ ምርጦቼ ተመልሻለሁ። እንግዲህ የአይመንን ቪዲዮ እና የአብዲን አይታችኋል። እንደዚህ አይነት ቀልዶች ነበሩ። በተለይ ደረሳው አብዲ የሚረሳ ሰው አልነበረም። ምክንያቱም ብዙ ቀልዶች፣ ብዙ ጨዋታዎች ነበሩት። እንደምታዩት በእኔ ላይ በሁሉም ላይ ይሰራል። ቻናሉም ላይ ብትገቡ የሚቀልደው ቀልድና በቀልድ መልኩ ለህዝብ የሚያቀርባቸው ወይ ደግሞ የሚሰጣቸው ትምህርቶች የሌለ በጣም ዘና የሚያረጉና ደስ የሚሉ ትምህርቶችን ነበሩ። ደረሳው አብዲ ለእኛም ድምፅ እየሆነ ነበር፣ ውጭ ሆኖ ማለት ነው። እንዳያችሁት ልክ ጅዳ ነው ጧይፍ በሄደ ከገጠር ወደ ከተማ በገባበት ሰዓት ለእኛ ሁላ ድምፅ እየሆነ ነበር። ድምፅ እየሆነ እያዘነ ገባበት። እኔም እንደዚሁ ድምፅ እየሆንኩ እያዘንኩ እዚሁ ሳይቀር ሊገባሁ። ለምን ኢትዮጵያዊ ስለሆንኩ ህገወጥ ስለሆንኩ ማለት ነው። አንዳንድ እህቶቻችን በጣም ነው የምትገርሙ። በህገ ወጥ ለመጣ ሰው ድምፅ አንሆንም ምናምን የምትሉ ማለት ነው። ለማንኛውም ዋናው እዚህ ቦታ መምጣታችን አገራችን በቃ ሰርተን እንዲያልፍልን እንደ ሰው እንድንለወጥ ነው እንጂ ምንም አይነት ከእናንተ የምንቀየር ነገር የለንም፣ ህገ ወጥ ብንመጣም ማለት ነው። እና ብዙ ነገሮችን ታስወራላችሁ። እንደዚህ ማድረግ ወይ ደግሞ ማስተካከል ያለባችሁ ከአሁን በኋላ የሚመጡትን ማስተካከል፣ አንድ የእስር ቤት ገብተው ድምፅ ሉልን የሚሉትን ማዳን አለባችሁ። ታጠቅ ራሱ በየቀኑ የሚጮኸው አንበሳው አንድ ቀን እንዲህ ብሎ አያውቅም። ከተያዙ ከተጎዱ ይጮህላቸዋል፣ ያለቅስላቸዋል፣ ድምፅ ይሆንላቸዋል። እናንተ ግን ምንም ነገር ሳታረጉ በጭራሽ
በህገወጥ ለመጣ ሰው አላዝንም በህገወጥ ሰው ለመጣ እንዲህ አለልም ትላላችሁ ገራሚ ፍጥሮቻ ናችሁ ለማንኛውም ስለተከታተላችሁ እኛ መሰግናለሁ የዛሬው ቪዲዮ ደስ የሚል ነበር ይያስባለሁ ይመቻችሁ መልካም ሁሉ አራበራው መልካም ሁሉ መልካም አዳርም ይያ